አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የካሊድ አፕ የዩቱብ ቻናል ቤተሰቦቼ ሰላም እንዴት ናችሁልኝ እኔ ደህና ነኝ አልሐምዱሊላህ ያው ዛሬ መጥቻለሁኝ ከብዙ ቀናቶች በኋላ ዛሬ በቪዲዮ ብቅ ብያለሁኝ እንደምታዩት አይኔን አሞኛል እዚህ ጋር ታያችኋል ከነጭ ላይ ሌላ ነጭ ነገር ማጥቶብኛል ናፍቴው ምንድነው መድኃኒት ካለ ባህላዊ መድኃኒት መጣቁት ካላችሁ ሽክ በሉኝ ያው ያለሁት ገጠራ ማከባቢ ነው በአከባቢው እንኳን መስተሽፋ ምናምን የለም ዛሬ ኮሜንት እንድትጽፉልኝ ፈልጋለሁኝ ኮሜንት እንድትጽፉልኝ የምፈልገው ደግሞ የምጠይቃችሁ ጥያቄ እንድትመልሱልኝ ማለት ነው በኮሜንት ዩቱብ ቻናል ከፈትኩኝ አሁን ሁለት አመት ያለፈ ነው እንግዲህ ቪዲዮ ግን በተከታታይ ከጀመርኩኝ አመቴ ነው እና የማንንም ቪዲዮ ፖስት ማድረግ አልፈልግም ነበር ግን አሁን በቻናል ላይ የተለያዩ ቪዲዮዎች አሉ የሰው ቪዲዮዎች እነሱን ለቀቅኩትኝ ስራ ስለሚበዛብኝ ከጥራ አካባቢ ነውና አለሁትኝ በስራ ቦታ በስራ ምክንያት ከመጣፋ ቢይ ዝም ብዬ ሰዎች ቪዲዮ ያመጣሁኝ አላቀለው ማለት ነው እና በመሰራቸው ቪዲዮዎች ሐሳባችሁ ቆንጆ ቪዲዮ ነው ወይስ ሌላ ቪዲዮ ልስራ እኛም በብዛት ብዙ ጊዜ ቻናል የከፈትኩትኝ አንዳንድ አፖችን አስተምራለሁ ብዬ ነበር ነገር ግን አሁን ብዙዎቻችሁ ሳያችሁ ስለ አፕ ትምህርት ምፈልጉ አይመስለኝምና እስኪ በእናንተ በተከታዮቼ ሐሳብ እንድሰራ ማለት ነው በዚህ ሁሉ ቀጥል ስለ አንዳንድ ቪዲዮ ልስራ ወይስ ሌላ ቪዲዮ ላንጣ ሌላ አይዲያ ላንጣ እስኪ እናንተን ሐሳብ ኮሜንት ላይ አስቀምጡልኝ እና በሰው የሰው ቪዲዮ ደግሞ በመለቀው እንዳትቀየሙብኝ ቪዲዮ ቦስ ሳላረግ ስቀር ሰዓት ያው እንዳረሱኝ አለሁ ለማለት ያክል ነው የሰው ቪዲዮ ውስጥ ማረገው ማለት ነው እና በመለቀው ቪዲዮ በመሰራው ቪዲዮ እኔ በመሰራቸው ቪዲዮዎች እናንተ ትደሰታላችሁ ያኔ ይመቻችሁም ወይስ አይመቻችሁም ሐሳባችሁን ኮሜንት ላይ አስቀምጡልኝ በላይክም አሳዩኝ ላይክ ለኔ አይጠቅመኝም ያኔ ቪዲዮ በማየት ነው እንጂ ለኔ የሚጠቅመኝ ላይኩ ባነሰም በዛም ግን የሚጠቅመኝ ነገር የለም ግን ላይክ ስታረጉኝ የኔን ቪዲዮ እንደወደዳችሁት አቃለሁ ዲስላይክ ስታረጉ ደግሞ የኔን ቪዲዮ እንዳልወደዳችሁትኝ አቃለሁ ዝም ብላችሁ አትወጡ ወይም ዲስላይክ ወይም ደግሞ ላይክ ሰጡኝላችኋለሁኝ የገጠራማ ኑሮ ያው እንግዲህ አይኔና ሳሙኛን አባራው ይሁን አላወቅኩትም ተናንትና በጣም አባራ ነበር ጭጋጋ አካባቢ ነበር በጣም እና አይኔ ላይ ያለው ይወጣው በጣም አሳስባኛል ወደ ትልቅ በሽታ እንደሄድብኝ ማለት ነው ሙሉ በሙሉ እንዳለቀ ይሆነብኛ አዶ አርጉልኝ እንድሻለኝ ማለት ነው እና ሰላም አለይኩም ያው ኮሜንታችሁን ጠብቃለሁ